ሰላም ቤተሰቦቼ ዛሬ በድጋሚ ካለፈው ፊልማችን የከተለውን Playing with Dolls Part 2 ፊልም ይዤላችሁ መጥቻለሁ። ሲሳይ የተባለ ቻናላችን ቤተሰብ ባቀረበው ጥያቄ መሰረት ሁለተኛውን ክፍል ሰርቼ አቀርባለሁ። ያለፈውን ክፍል ካላያችሁ ቻናላችንን ጎብኙት። ሊንኩንም በዲስክሪፕሽን ውስጥ አስቀምጣለሁኝ። ለቤተሰቡ አዲስ የሆናችሁ Subscribe በማድረግ ቤተሰቡን ተቀላቀሉ። ገለጻውን ከወደዳችሁት ላይክ እና ኮሜንት እንዳትረሱ። መልካም ቆይታ። ወደ ገለጻው ገባለሁኝ። ፊልማችን ጫካ ውስጥ አንድ ሴት ለሽርሽር መጣ ፎቶ ስታነሳ እናያለን። እሷ ከዛ ስትሄድ ገዳዩ ይከተላታል። ሊገላት ቋምጦ ነበር። ባላብቱ እንደተለመደው የሴቶችን ሰቀቀን ለመመልከት ተዘጋጅቷል። ገዳዩም ልጅቷን ይዞ አንድ እጇን ይቆርጣል። መጥረቢያውን አምጥቶ ጭንቅላቷን ለሁለት ይከፍለዋል። ነገር ግን ለኛ አይታይም። ሲኑ ይቀየርና እስቴና ወደ ተባለች ልጇን ያለ አባት ወደ መታሳድግ ቆንጆ ሴት ይወስደናል። እስቴና ሴት ልጇን መኪና ውስጥ አስቀምጣ እስከመለስ ድረስ አንድ ችግር ከተፈጠረ የመኪናውን ክላክስ አሰሚኝ በፍጥነት መጣልሻለሁ ትላታለች። የገንዘብ ችግር ስለገጠማት መሸታ ቤት ውስጥ ስራ ልትጀምር ነው። ስለዚህ ሴት ህፃን ልጇን መኪና ውስጥ አስቀምጣት ወደ ሬስቶራንቱ ትገባለች። አሰሪዋ ቁጭ ብሎ እየጠበቃት ነበር። ስራውን መስራት የምትፈልጊ ከሆነ በየማሉ ልብስሽን ያወለክሽ ገላሽን ለደንበኞች ማሳየት አለብሽ። በዚህ ከተስማማሽ አሁን በኔ ፊት በማውለቅ እንደምታደርጊው ማሳወቅ አለብሽ ይላታል። ለልጇ ስትል ማውላለክ ስትጀምር ከመኪናው ድምጽ ይደርሳታል። ተደናግጣ ወደ ልጇ ስትመጣ ስልክ እንደሚፈልጋት ይነገራታል። አንስታ ስታዋራ ለቲቪ ሾው ተመርጠሻል። ስራው መወጣት ከቻልሽ ትልቅ ዕውቅናና ብዙ ገንዘብ ታገኛለሽ። ይህን ስትሰማ ደስ ይላት ይመጣል። ምክንያቱም ከዚህ በኋላ የማትፈልገውን ስራ አትሰራም። በቀጣይ ሲን ከውትድርና ወደ ተባረረውና ሚስቱንም በገንዘብ ምክንያት ፈቶ ብቻውን ወደ ቀረው ሜንደስ ወደ ተባለ አክተር ይወስደናል። ሜንደስ አልፎ አልፎ ልጁን እየመጣ ያወራዋል። በወሬያቸው መሃልም እናቱ ትመጣና ልጇን ከራሷ ጋር ይዛት ይሄዳለች። ሜንደስ ሚስቱ ባትወድለትም ለአንድ ቲቪ ሾው አክተር ሆኖ ተቀጥሮ ለመስራት መወሰኑን ይነግራታል። ጠዋት ላይ እስቴናና ሌሎች ሰዎችን እንመለከታለን። ሜንደስም ሾውን ለመቀላቀል በቦታው ተገኝቷል። ምክንያቱ ደግሞ ግልጽ ነው። ገንዘብ ስለሚያስፈልገው ብቻ ሾውን መሳተፍ ይፈልጋል። አንድ ሴት እንዲህ በማለት ስለስራው ማብራሪያ ተሰጣለች። ሁላችሁንም ወደ አንድ ጫካ እንወስዳችኋለን። ለሳምንት ራሳችሁን መጠበቅ ማቆየት አለባችሁ። ምክንያቱም በጫካው አንድ ገዳይ አለ። ራሳችሁን ከገዳዩ ማዳን አለባችሁ። ከተያዛችሁ ከስራው ከሾው ውጭ ትሆናላችሁ። ምንም የምታገኙት ነገር አይኖርም። ነገር ግን እስከመጨረሻው ራሱን የታደገ ግን በርከት ያለ ገንዘብና እውቅናን ያገኛል። ስራውም ይሰጣል ትላለች። ሰለገዳዩ ማንነት ሳላውቅ ይህን ሰራል ሰራም ብሎ አንዱ የሜንደስ ጓደኛ ጠሏቸው ይሄዳል። ሴትየዋ አንተስ ሜር ተፈልጋለ ስትለው ገንዘቡን ሰላም ይፈልገው ሐሳቡን ሳይቀይር ወደ ሾው ይቀላቀላል። በቀጣይ ሲን ገዳዩ አንዲት ሴትን ሲገድል እንመለከታለን። ቀድሞ የተሳፈሩትም በመኪና ወደ ስፍራው ይደርሳሉ። ቦታውን ፊልማችን ሲጀምር አይተነዋል። የመጡበት ጉዳይ ለቲቪ ሾው ሳይሆን ነገሩ ሌላ ነበር። ለባላፍቱ ሰውዬ መዝናኛ እንዲሆኑ ሴትየዋ በጫካው ውስጥ ካሜራዎች ተገጥመዋል። ምንም አይነት የስልክ ኔትወርክ አይሰራም። አሸናፊውን ለመውሰድ እኛ በቀጣዩ ቀን እንመጣለን። ለሁላችሁም መልካም ድል እንመኛለን ብላ ከስፍራው ትሄዳለች። ሜንደስ በቤቱ ውስጥ መጻፍ ያገኛል። አንድ ችግር አለ ብሎ ማሰብ ይጀምራል። ከግሩፓቸው መሃል ኒኮል የምትባል ሴት ሮድሪ ለሚባል ልጅ እኔና አንተ አንድ ቡድን መሆን አለብን፣ በዚህ ማዘጋጆች ደስ ይሰኛሉ፣ እሱ ፍቃደኛ ሳይሆን ይቀራል። ወደ ውስጡ ተጠጋና አብራሂን ከሆንክ የኔን ገነት አስጎበኝሃለሁ ትለዋለች። እምቢ ሲል ገፍትራ ታስደነግጠዋለች። ከቦታው ሸሽቶ ይሄዳል። በቀጣይ እስቴናን ወደ አንድ ክፍል ይዛት ትሄዳለች። በአልጋው ላይ የተጋደመ ሬሳ ይመለከቱና ደንግጠው ወደ ሜንደስ ይመጣሉ። ገዳዩ በጀርባ ሬሳውን አንስቶ ይሰወራል። ተመልሰውም ወደ ውስጥ ሲገቡ ምንም ነገር አያገኙም። ትንሽ ይረበሻሉ። ሲገርም ማታ ላይ እየተጫወቱ እያለ ሜንደስ አንድ ድምጽ ይሰማል። ድምጹን ተከትሎ ይሄዳል። በሩቅ አንዲት ሴት እርቃኗን ከግንድ ጋር ታስራ ስትሳቀቅ ይመለከታል። እርዳታ ለመስጠት ወደ ፊቷ ጠጋ ሲል ገዳዩ ከኋላ በኩል ይመጣና ከጀርባው ይመታዋል። ሲኑ ይቀየርና እስቴና ሜንደስን ስትጠብቀው እንመለከታለን። ኒኮልም ብዙ አትጨናቂ፣ አየር ለመውሰድ ወጣ ብሎ ይሆናል ትላታለች። ወይ የደላ ከሮድሪ በስተቀር ሁሉም ተኝተው ነበር። ሳያስበው ገዳዩ ከኋላ ይመጣና ያጠቃዋል። ተሸክሞም ከራሱ ጋር ይዞት ይሄዳል። በቀጣይ ጧትም
ሁለቱንም በሰንሰለት አስሮ ከባድ ጉዳት ውስጥ ይከታቸዋል። እዚህ ጋር ኒኮል እየደነሰች ነው። ምክንያቱ ደግሞ ሁለቱም ወንዶች ራሳቸውን ከውድድሩ ያስወጡ ሰለመሰላት። እስቲና ወደሷ ተመጣና ሁለቱ የት ይሄዱ ይመስልሻል ትላታለች። ኒኮልም ምናልባት ፈርተው ራሳቸውን ከሽዋው ውጭ አድርገው ይሆናል ብላ ተመለሳለች። አሁን ሽው ቀለል ይያለ ነው ብለው ያስባሉ። በቀጣይ ኒኮል ትታጠብ ትሄዳለች። ገዳዩም ከሽዋው ቤቱ በጀርባዋ መጥቶ ይቆራረጣታል። ይህን ሁሉ ትዕይንት ባልሃውት በጉጉት እየተመለከተ ነበር። ከሱ ጋር አንድ ሴት አለች። ይህ ነገር ምንድነው ስትለው አይዞሽ አትፍሪ፣ እንዲሁ ለሽው ብቻ ነው እውነት አይደለም፣ ብዙ ነገር አያሳስብሽ ይላታል። እስቲና በክፍሏ ውስጥ ሆና ስታነብ የክፍሏን በር ለመክፈት የሆነ ሰው ሲታገል ትመለከታለች። ፍርሃት ይወራታል። ከቆይታ በኋላ ግን ይቆማል። ጠዋት ላይ በቤቱ ብቻዋን መሆኗ ያሳስባታል። ቀሪዎችን ፍለጋ ወደ ጫካው ትገባለች። ትንሽ ከተጓዘችም በኋላ ከገዳዩ ጋር ፊት ለፊት ትፋጠጣለች። ወይ ነይ ቢሆንም አንድ ሰው እየቀለደባት ስለመሰላት አትፈራም። ትስቅበትም ጀመረ። ልታናገረው ስትቀርብ እጇን በኃይል ይዛትና በአስፈሪ መንቆረጫ ሊመታት ሲል ከእጁ አምልጣ ወደ ቤቱ ትሮጣለች። በካሜራው ፊትም ሆና አድኑኝ ስትል ትማጸናለች። መልስ ስታጣ ወደ ውጭ ትወጣለች። በድንገት አንድ ስልክ ከማዶ ሲጮህ ትሰማለች። ወደ ስልኩ በፍጥነት ትሄድና ታነሳዋለች። ባለሀብቱ ነበር። እንኳን ደስ አለሽ፣ ውድድሩን አሸንፈሻል ይላታል። ደስታዋን መቆጣጠር ያቅታታል። በደስታ ትዘላለች። ሲደክማትም ትተኛለች። ገዳዩ ወደ እሷ ይመጣና የሚያምረው ገላዋን ይዳብሳል። አይኗን ትገልጣለች። ፊት ለፊቷ ገዳዩን ስትመለከት በፍርሃት የምትገባበት ይጠፋታል። ገዳዩ በመሃል ይመታትና ራሷን አስቶ ወደ ቤቱ ይዟት ይመጣል። አይኗን ስትገልጥ በከባዱ ታስራለች። ልትንቀሳቀስ ብትፈልግም ይከብዳታል። ወደ እግሯ ተጠግቶ ጫማዋን ያወልቅና የእግሯን አንድ ጣቷን ይቆርጠዋል። መልሶ ደግሞ ጫማዋን ያለብሳታል። አፍንጫዋንም ሊቆርጠው ነበር፣ ነገር ግን የጥይት ድምፅ ከርቀት ይሰማል። ማን እንደሆነ ለመመልከት ከቦታው ይንቀሳቀሳል። ይህን አጋጣሚ ተጠቅማ ስቴና ገመዶቹን ትፈታታና ታመልጣለች። እዚህ ጋር ደግሞ ዋና አለቃውን እንመለከታለን። እሱን ለማጥቃት አንድ ጥበቃ ጥይት ተኩሶ ነበር። ከኋላ መጥቶ በሞዶሻ አናቱን ብሎ ይጥለዋል። እስቴና በማምለጥ ላይ እያለች በመንገዷ ይመጣና እንደ ቆሎ አፍሷት መልሶ ከግንዳት ጣብቆ ሊገላት ሲል ሜንዲስ ከኋላ ይመጣና መምቻውን ይቀበለዋል። በኃይል መጥቶት ይጥለዋል። እስቴናንም ይዞ ያመልጣል። በድንገት አለቃው ይመጣና ሜንዲስ ላይ ጥይት ይደቅናል። ባሉበት ይቆማሉ። በሕይወት መቆየት ከፈለክ ከገዳዩ ጋር መፋለምና መግደል አለብህ፣ አይሆንም የምትል ከሆነ እኔ አንተን እገልሃለሁ ይለዋል። ሜንዲስም ገዳዩን ሊገድል ይወስናል። ሊፈልገውም ወደ ጫካው ያመራሉ። የስቴና ጤና ግን ልክ አልነበረም። ብዙ መጓዝ ያቅታታል። ከትንሽ ጉዞ በኋላ ከገዳዩ ጋር ይገናኛሉ። ሁለቱም ፍልሚያቸውን ይጀምራሉ። ሜንዲስ በኃይል ነበር ሲጣላ የነበረው። ባለሀብቱም በርቀት ይመለከታቸዋል። ደስ ይሰኛል። የሁለቱም ጸብ እየተጋጋለ ሲሄድ አሸናፊው ማን ተሸናፊው ማን እንደሆነ ሳይታወቅ ፊልማችን ያልቃል። ውድ ተመልካቾቼ ገለጻው እንደተመቻችሁ እርግጠኛ ነኝ። ቀጣዩ ሁለት ክፍል እንዲደርሳችሁ ፍላጎቱ ካላችሁ በኮመንት ላይ ልክ እንደ ሲሳይ ኔክስት ፓርት ብላችሁ አስቀምጡልኝ። እኔ በጥሩ አቀራረብ ሰርቼ አቀርብላችኋለሁ። ስለተመለከታችሁትም አመሰግናለሁ። ፊልሙን ከወደዳችሁት ላይክ፣ ኮመንትና ሰብስክራይብ እንዳይረሳ። ካልወደዳችሁት ግን ምንም ማድረግ አይቻልም። መልካም ጊዜ። ራሳችሁን ጠብቁልኝ። ጃጊሶ ፊልሞች።